ጊዜም ሚዲያ አከራዊ መረጃዎች በየለቱ በዜና ወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የለቱ ጉዳዮች በተሰኞ መሰናዷችን ዋና ዋና አከራዊ ያሁናዊ ክስተቶች ይተነተኑበታል። ከመጻፍት ገበታ በለተ ማክሰኞ በተመረጡ መጻፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና የገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መሳውት የተሰኘ መሰናዷችን ዞተር ሐሙስ ይቀርባል። የቶልደንገዳ ቀዳሜ የሚቀርብ ሲሆን በዋናነት የጥበብ ሰዎችና አስራዎቻቸው ላይ ያተኮረ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በመልሰት የቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜ ሚዲያ አመት በሙያ አልሳተፍም አትዘፍንም የትም መድረክ ላይ ግጥምም አልገጥምም የትም ክፍለ ሀገር እንኳን በሄድ በቀን ሁለት ጊዜ መፈረም ነበርብኝ ተውቻለው ሆዴ ተውቻለው ሆዴ ሲቀር ለሚቀረው መናው መናደዴ ሲያልፍ ለሚያልፍ ቀን መናው መናደዴ የእግዚአብሔር መንፈስ እንጂ ሌላ አልነበረም። በዛን ዘመን ማንም ስለ ጉራጌነት፣ ስለ ኦሮሞነት፣ ስለ ትግሬነት፣ ስለ አማራነት፣ ስለ ሶማሌ፣ ስለ አፋር ወዘተ ማንም ልዩነት ያለው አልነበረም። ፍቅር ነው የነበረን ነው። ግን ዝም ብዬ ሰራሁት። ፍቅሬ ሆይ ልንገርሽ አሁን እንደማየው አትጠራጠሪ መጪው ጨለማ ነው። ግፍ የፈሰሰብሽ አንቺ የደም ሜዳ ማን ያድንሽ ይሆን ከሚመጣው ፍዳ ይላል። ተመለሽ አንቺ ነይ ተመለሽ ናፍቆቴ ተመለሽ እኔን ብቻኛ አርገሽ የትጃለሽ አንቺ ተመለሽ። በጋዜጣው ላይ ከሺ ላሌጉማ አንድ ሞናሊዛ ብሎ ጻፈ። የኔ መንገላታት ደስ ካለሽ ላንቺ የኔ መንገላታት ደስ ካለሽ ላንቺ በሄድሽ በጥቅናሽ በደህና ስንብች ለእኔ መጀን ይስተኝ ላንቺም እንደስራሽ ግን በዋልሽ በንግፍ በድሩና የንሳሽ ምስጡኛ አልበላሽም አፈራ ይንካሽ ቁመሽ በሕይወትሽ የእጅሽን ይስጥሽ። ለኢትዮጵያ በእውነት ራሱን ዞር ብሎ ሳያይ ልጆቹን ሳያይ ቤተሰቡን ሳያይ መስዋዕትነት የከፈለ ሰራዊት ነው። የሚገርም ነገር ነው። እኔ በአገሬ እንግዲህ እነኚህ ሁሉ አሁን በኋላ ድምፃውያኖች የፈሉት ከኔ አንድ ናሽ ኢትዮጵያና ከሰላም ለኢትዮጵያ ከማሪ ነሽ ኢትዮጵያ በኋላ ነው። Thank you.
ተመልካቾቻችን እስቲ አንጋፋው ድምጻይ አያሌው መስፍንና ስራዎቹን በጥቂቱ ያም እንግዲህ በዛን ዘመን የቪዲዮ ምስል ቅንብር ባይኖርም ወደኋላ መለስ ብለን ይሄንን ድምጻይ እናስተውስባቸው ባጫጭሩ ትንሽ ዜማዎቹን እንስማና ታያይ ታሪኮቹን ተመልሶ ያወጋናል። ድምጻዊ ተጫዋች አያሌው መስፍን ሻጣክሽ ናቴናክሽ ለጠይቅሽ ለምጣ ይቅርታ አድርግልኝ አየነ መንገላታ ተደፍ ካልሽ ላንቺ አየነ መንገላታ ተደፍ ካልሽ ላንቺ አበሃ ብዙ ናቸው ግን እንደው የተወሰነ መለስ ብለን ማስታወስና ማሰብ ከቻልን በሚል ነው። በርካታ ስራዎች ነው የሰራው ጋሻ ያለው። እስኪ እንግዲህ 16 ስራዎች አካባቢ በሽጉጥ አስፈራርተው ግን ያለህን ተሰጦና አቅም ለኛ ሁሉ እንድታሳይና በርካታው ኢትዮጵያዊ ያንተን የጥበብ ስራዎች እንዲያቅ ያደረጉ ባለውለታ ናቸው። ትክክል ነው? እንዴት ቀጠለ? በተቀጠለ ሄድን ሬዲዮ ጣቢያ ጨረስንና ነሐሴ 12 ቀን ሬዲዮ ጣቢያ ተቀረጸ። እነዚህ ስራዎች በ59 ዓመተ ምህረት ነሐሴ 12 ቀን ሲቀረጽ በዛን ጊዜ በጣም ጥሩ ልብ ያላቸው ጥሩ መንፈስ ያላቸው መልካሞች በቃ ለሰው እድገት በጣም የሚጠሩ እንደነ ሻውል ባም ነው እንደነ ጌታቸው ደስታ እነ ጥሩ እነ ማሞ ጥሩ ነው ማሞ አበራ ማሞ አው እነኚህ ነው መሳሰሉ ሰዎች ነበሩና በየቀኑ ትንሽ የተደረገ ወጣቱ ድምጻዊ አያሌው መስፍን ለሐምሌ 16 ቀን ማታ ነው ዘፈን ይቀርባል ሲባል በቃ ምን አለፋ ሐምሌ 16 ቀን ማታ ሳቸውም አባዳገት ዘሪውን ተሻለመጡ ያዘፈን ሲለቀቅ የወይዘሮ አሰገደች አላመረው ጠጠር መጣያ የለውም መተንፈሻ የለውም ከሱዳን ሀገር የመጣች አንዲት ኢትዮጵያዊት 25000 ብር ሸለመች ላንተ ዋው እንግዲህ በእንዲህ አይነት በጣም በዛን ዘመን እኮ ብዙ በጣም ይሄን እኔ አላወቅኩበትም እንጂ እንደኔ መድለኛ የለም እና በሁለት ወር ዘፋኝነት 20 አመት ለደከሙ ስንት አመት የደከሙ ድምጻያኖች ጋር አምጥቶ እዚህም አይደለም እዚህ ትክክል አረገኝ በቃ እንግዲህ በመላው ኢትዮጵያ እንግዲህ እነዚህ ዘፈኖች ያው መላው የኢትዮጵያን ህዝብ በተለይ ደግሞ የገጠሩ ህዝብ በተለይ ኑሮን ለማሻሻል ኑሮን ለማሸነፍ ሰው ለመሆን ከገጠሩ ወደ ከተማ ይገባ ስለነበረ ማሩኝ ዘመዶቼ ይሁሉ ሲቤራይ መዝሙር ሆኖ ነበር። እንደውም በጣም ይገርመኝ ጋሻ ያያሉ ስለሱ ካነሳን አይቀር አንዳንድ ነገሮች ብለን እናልፋለን። ምክንያቱም በልጅነት እድሜ ነው ከወልዲያ ወደ አዲስ አበባ የመጣው እና እንደ ዛሬው እንግዲህ በመላው ዓለም ተበትነን ስደትን እንዲህ እንደ ቤታችን ወይም እንደ አላማችን ልንቆጥረው በየዋህነት ዘመን ይመስለኛል የራሴ አመለካከት ነው። ምን ይመጣል ሳልል ካገሬ ወጥቼ ከናታ ካባቴ ጋር ቀረፈትን እቺ ተላለ ያው ከየጁ አዲስ አበባ በመምጣቴ ነው። አሜሪካ ስትመጣ ምን አልክ ልትለኝ እንዴ? የሚገርም ነው። እሺ ማሩ ዘመዶቼ ተውቻለው ሆዴም በቃ ህዝብ መዝሙር ሆነ ማለት ይቻላል። አዎ አዎ እና የ25000 ብር ባለሀብት ሆንክ በሁለት ወር ውስጥ የሙዚቃ ሀም ስራ ተቀባይነት አገኘ። በጣም እሺ አያለው እንዴት በቃ ከዛ በኋላማ ምን አለፋ በቃ ምን ያ ቤት እኮ በጣም ከፍተኛ የሆነ በቃ ገቢ የነበረው ቤት በጣም ተወዳጅ ራሱ ብዙ ናይት ክለቦች ወደ መዘጋት የደረሱበት በጣም እንደገና ደግሞ ሙሉ ቀንም ተጫውተው ዛ ነበር። ካንተ በኋላ ነው የመጣው ሙሉ ቀን ያንድ ወር ነው እና እሱ ብቻ ሳይሆን ነታደለ በቀለ ነበሩ ብዙ ሰዎችም ነበሩ ነው ብቻ አይደለም ታዲዮስ አበበም ይባላል አዎ ታዲዮስ ነበር
ከተማ እንደሻው ነበር። ኦ ከተማ ነበር? አዎ። እና ብዙ ሰው ይመጣል ይመላለሳል። እኔ ግን ያው ዋናው ነኝ። ጌታላብትም ነኝ እንጂ። አዎ ጌታችን ድምጻዊ ነው። ጌታቸውም ጥሩ ድምጻዊ ነው። በእውነት እሱም ጥሩ ይሰራ ነበር። እና ያ ቤት በጣም ትልቅ ዝናና ትልቅ ክብር ነበረው። መጨረሻ ላይ እንግዲህ ምን ሆነ መሰለህ ብሔራዊ ቲያትር ሻለቃ አጥናፉ መኮንን የሚባሉ የብሔራዊ ቲያትር አስተዳዳሪ ነበሩ እና የገንዘብ ኦዲተሩ በቀለ የሚባል ይልኩትና ወለኔ ይመጣና ብሔራዊ ቲያትር ይፈልጋል እንደገና ማለት ነው። መጀመሪያ በራሱ ፍላጎት ቀርታ ሲሉኝ ብሔራዊ ቲያትር በጣም ጥሩ ብዬ እንግዲህ ያው ስንሰማ ዝናውን ብሔራዊ ቲያትር በጣም ትልቅ ነው። የቀዳማዊ ኃይለ ሥላሴ ብሔራዊ ቲያትር ነው የሚባለው እና በጣም በቃ ተደሰትኩ። ሄድኩኝ። ሲሄድ እሳቸው በጣም በክብር ተቀበሉኝ ተነስተው ከመቀመጫቸው እና ጥሩ ደመወዝ ተሰጠኝ። በሶስተኛው ቀን ተስፋዬ ዘለሎ ጋር ምን የመሰለ አራት ሙሉ ልብስ ነው የተሰራልኝ። ለማንም አልተደረገም። አሁን ምን ተፈጠረ መሰለ? ፍራሽ ወጣሽ የሚባል ቲያትር አገር ፍቅር ሳሙኤል ሞት ባይኖር የሚባል አውጥቶ ነበርና እኔነቴን ማሳወቅ ፈለኩኝ። ያን ቲያትር አንደኛ ኦርኬስትራ ሂደን እንድንሰራው ሂዶ እንዲጠይቃቸው ሻለቃ አጥናፉን ጠየቁት። አሁን ወደ ሙዚቃ ትለውጣው? ኖ ኖ እዛ ቦታ ሙዚቃ መጀመሪያ አለ። አዎ ሂዶ ጠየቀ። እሳቸውን ደግሞ ገባውና በዚህ ቦታ ላይ ይሄን መስራት ፈልጋለሁ እኔንም ራሴን ማስተዋወቂያ ነው አልኳቸው። ተነሳን ሄድ። በጣም ችግር ተፈጥሮብኛል ብሔራዊ ቲያትር። በጣም አስቀያሚ ችግር። በዚህ ምክንያት ነው ወደ በጣም አው ደሞዝም የተቀጠርኩበት በጣም ብቻ አስቀያሚ ችግር ተፈጥሮብኛል። ለራሳት የማልችል በእውነት በህይወቴ ማረሳት አልማዝ ኃይሌ ኑሪልኝ ምን ጊዜም በእውነት ድምጻዊና የቲያትር ባለሙያ ናት። አሁን ኮፍ እንባዬን የምትጠርግልኝ የነበረች እህቴ ነች። መራዊ ስጦት ቦጋለች የምትባል ነበረች። አሁን አላገኛቸውም። በጣም እነሱ ያጽናኑ የነበር ደስታ ገብሬ መጨረሻ ላይ ያን እዛ ቲያትር ላይ ባንዱ ቀረበ። እንዲህ አይነት ህዝብ 18 ሺህ ብር ነው ገቢ የገባው። ለመጀመሪያ ጊዜ እንዲህ አይነት ገንዘብ ገብቶ አያውቅም። በዛ ላይ የኢትዮጵያ ታላቁ ሰው በዛን ጊዜ ሻለቃ ናቸው ረጋሳ ጅማ ልጄ ድምጻዊ አያሌው መስፍን በህይወት እስካለህ የድምጽህ ተገዥ ነኝ። ወንድሜ የማከብረው እሱን ብዬ ነው ኮብል የአዲስ አበባ የመጣሁት። ጥላሁን ገሰሰ በህይወት እስካለሁ የድምጽ ተገዥ ነኝ ብሎ የሰጠኝ ፎቶግራፍ አለ በእጄ ላይ። እና በቃ እዛ መድረክ ላይ ፖስታ ተሸለምኩኝ። የሸለመኝን ሰው መናገር አልፈልግም። ያ ፖስታ በውስጡ ያለው በጣም የሚያሳፍር በጣም እኔ ልጅ ነኝ እኮ ምን ሙያተኛ ነው? አዎ እዛ ብሔራዊ ቲያትር ነበር። በጣም አዘንኩኝ ተሰማኝ። ይሄ ነገር አሁን በቃ መተው አለብኝ ብዬ በዚህ ላይ እንዳለው ሌፍተናንት ጀነራል ይልማ ሽበሺ ከቤተ መንግስት ሰዎች ጋር ቅራኔ ስለነበራቸው ጺማቸውን ሲላጩ ተውቻለሁ ሆዴ ሲቀር ለሚቀረው ምን ነው መናደዴ ሲያልፍ ለሚያልፍ ቀን ምን ነው መናደዴ
እያለ ይሰማሉ። ኮሎኔል አያሌው አበበን ኮሎኔል ንጉሴ ዳኘን ባስቸኳይ ሻለቃ ተስፋዬ ባንቲን በዛን ጊዜ እነሱ መቶ አለቃዎች ናቸው ሁለቱ ሻለቃ ተስፋዬ ግን ሻለቃ ነበር ባስቸኳይ ይሄን ዘፋኝ ከሰማይም ከመሬትም አምጡት ተብሎ ተዛስተሰ አያሌው አበበ አራቱ ነው ሻለቃ ተስፋዬ ባንቲ አያሌው አበበ ንጉሴ ዳኘ አንድ አራተኛ ሰው አለው ነው ብሔራዊ ቲያትር መጡ ፖሊሶች ናቸው ሁሉ እነዚህ ያው ኦርኬስትራ ብሔራዊ ቲያትር መጡ እዛ ከብሔራዊ ቲያትር ካራምቤ ጎን ኬክ ቤት አለ እዛ ውስጥ ይጃቸው ገባ በላንተታ እንፈልጋለን ዳቢ ምን ነው ምን ተፈጠረ እንግዲህ አያሌው ያሳደገኝ ነው ወልደያ ዘመዴም ነው እሱ ያዘዘኝ ትዛዝ ለኔም ብዙ መስዋዕትነት የከፈለ ሰው ነው በሙዚቃ ሻልኩኝና አልገባኝም ይዞኝ በቮልስቫገን ኩምቢ ቮልስቫገን ፖሊስ ተክላይ ቲ ምን አጥፍቻለሁ መታመጡኝ እዚህ አልኩት ጥፋት አይደለም ደስታ ነው ዝም በል ይዞኝ ገቡ ቀጣ ጀነራል ማሽበሽካ ከነማ አረጋቸው ተነስተው ተቀበሉኝ በቃ በና በጣም ነው የደነገጥኩት እንዳገረ ይጂ ጉልበታቸውን ሳምኩ ነው የገነመዱ ከዛ ቁጭ አልኩኝ ምን ያህል እንደማከብርህ ምን ያህል እንደምወድህ ታውቃለህ ከዛሬ ጀምሮ የፖሊስ ሰራዊት አንደኛ ዘፋኝ ነህ አለኝ የውሉ አበልህ እንደ መኮንን እንደ ማንኛውም ከፍተኛ መኮንን የውሉ አበልህ እኔ ሂሩት በቀለ ጌታቸው መኩሪያ እንደዛ ነው ተቀጠርኩ ዘቤት በጥሩ ደሞዝ እዛም ሽግር ነበር ያም ሆነ ያንን ፖሊስ 62 ነው የገባው 62 62 ለ63 አዲስ አመት ሳገባው ብሔራዊ ቲያትርን ተውኩ ስለቅ ከብሔራዊ ቲያትር ግን እግራቸው ላይ ወድቄ ብዙ አስበውልኝ ነበር በእውነት ሻለቃ አጥናፉ መኮንን እንደው እግዚአብሔር በህይወትም ካሉ ነፍሳውትን ይማርልኝ በህይወትም ካሉ እድሜ ጨምሮ ይስጥልኝ ብዙ አስበውልኝ ነበር ጣሊያን ሀገር ሁሉ ኳየር ሁሉ እንድሰለጥን ብዙ አስበውልኝ ነበር በቃ በሩቁ በቃ ሄድኩኝ ይቅርታ ጠይቄ መርቀውኝ እግዚአብሔር ካንተ ጋር ይሁን ብለው ሸኙኝ እዛም ገብቼ በጣም እንግዲህ የመጀመሪያ 63 ለ62 63 አንድ ነው ደማችንን ያዛ ላይ ነው ያቀረብኩት ተመልካቾቻችን አሁን እንግዲህ ምን ሰማው ስራ እንዳለው በ1962 ለ63 አዲስ አመት የቀረበ ስራ ነው በጣም የሚገርመው አሁን ያለችበትን ሀገራችን ወጣውረድ የዘር ችግር ሌሎች ታያዥ ጉዳዮችን ይዳስሳል እንደ ትምብት የሚቆጠር ስራ ነው እንዴት ለምን እንደሰራው ያወጋናል እስኪ ስራውን አዳምጠን መለስ በአሁን ሰዓት የምናቀርበው ጨዋታ እስቲ እንመካከር እርስ በራሳችን ዘር መለየት ይቅር አንድ ነው ደማችን ይሄ ጉራጌ ነው ይሄኛው ትግሬ ነው ይሄኛው አማራ ነው ይያልን ዘር መቁጠር መለየት ተን እንደነበር ይጽና አንድነታችን የተባለው ጨዋታ ከዚህ ቀጥሎ ይቀርባል ጨዋታውም ይሄውን በነገራችን ላይ ተመልካቾቻችን ይህ በቀጥታ ከመድረክ ላይ የተቀረጸ ስራው ነው ጋሻ ያለው የሚገርመው ምለለዚ እንዲመች በየቆራርጨው እንጂ
ሙዚቃ የድራማ አለው። ከዛ በፊት ሁሉም ብሔርና ብሔረሰቦች ቋንቋቸውን እየተናገሩ ከዛ መጨረሻ ነው አንተ የምትገባው። መድረኩን እየመራ ያለው የድምጻዊ ቴዎድሮስ ካሳሁን አባት የመድረክ አስተዋቂና የዜማና ግጥም ደራሲ ካሳሁን ግርማ ነው። ይሄ ስራ በጣም ረጅም ጊዜ ነው። ሀገራችን ውስጥ እንደዚህ አይነት ችግር ነበር? ምን አይተን የተጫወትኩ እስኪ አውራኝ። አዎ እንግዲህ መቼም እግዚአብሔር አንዳንድ ጊዜ መልካም መንፈስ ይዘራብሃል፣ መጪውን እንድታይ ያደርግሃል። መጪው የከፋ ሊሆን እንደሚችል እግዚአብሔር በመንፈስ ይነግርሃል። ብዙ ታላላቅ ሰዎች በመንፈስ የኢትዮጵያን መጪ ጊዜ ተንብየው ሄደዋል። እኔ እግዚአብሔር በሰጠኝ ይሄ እኔ የእግዚአብሔር መንፈስ እንጂ ሌላ አልነበረም። በዛን ዘመን ማንም ስለ ጉራጌነት፣ ስለ ኦሮሞነት፣ ስለ ትግሬነት፣ ስለ አማራነት፣ ስለ ሶማሌ፣ ስለ አፋር ወዘተ ማንም ልዩነት ያለው አልነበረም። ፍቅር ነው የነበረን ነው። ግን ዝም ብዬ ሰራሁት። የሚገርመህ ወደ በዛን ሰዓት ያሉ የሶማሌ፣ የአፋር ብቻ በአራቱም ክፍለ ሀገር በአራቱም አቅጣጫ በመስራቅ፣ በደቡብ፣ በምዕራብ፣ በሰሜን ያሉ ብሔረሰቦች በመድረኩ ላይ ነበሩ። በእንደዛ አይነት ሰራ ነውና በእውነትም ትንቢት ሆነ። እንዴ ከ45 ከ46 ዓመት በፊት እኮ ማለት ነውና አሁን አገሪቱ ያለችበት ችግር ነው ትዘረዝራለህ። ብዙ ደም ተከፍሎ ነው የአንድነት የመጣውና በዘር ተከፋፍለን ብዙ ደም ምላሹ ብዙ ደም አፍስሰው አባቶቻችን ከጠላት ጋር ታግለው ያስረከቡንን ታጥቀን እንጠብቃት ሀገራችንን ለውጭ መንግስታት ሁነን በር መግቢያ በገዛ ሀገራችን እንዳንወድቅ ትበይላል። እና በጣም ትልቅ ተቀባይነትን አገኘ። ወደ 3 ጊዜ ነው ቢስ የተደረገው። ህዝቡ ይጮሃል ይታይ ነበር ማለት ነው። ሰው ይጮህ ነበር ያለቀስ ነበር። ግማሹ ተቀርጿል እኮ በቪዲዮ እኮ ተቀርጿል አለ። ፖሊስ ማስተዋቂያ ክፍል ራሱ ይቀርጽ ነበር። ራሱ የቴሌቪዥን ጣቢያ ይቀርጸን ነበር። የኔ ስራዎች ብዙ ጊዜ ችግር አለባቸው አይተላለፉም እንጂ ብዙ ፊልሞች እኮ አሉኝ ቴሌቪዥን ጣቢያው ውስጥ እና ተቀርጿል። ይሄ ታሪክ ነው። እውነትም ያው ይሄ በ63 ዓመተ ምህረት ተጀመረ። በ66 ዓመተ ምህረት የካቲት 23 ቀን ደግሞ ያው እንግዲህ ለውጥ መጣ። በ66 ዓመተ ምህረት ከፖሊስ ሰራዊት ሲወጣ ይሄን መሳይ አንድ ስራ ሰርቻለሁ ከፖሊስ ኦርኬስትራ ጋር እንባ እንኳን እንዳትነፍቂኝ የሚል እኔ በሞት ለኔ አልልም ሙችልኝ ስለኔ ተጎጂ ወይንም ታመሚልኝ ግን እኔ ከዚህ ላይ አደራ ምልሺ ቁሜም ሆነ ሙቼ አይርሳኝ ልብሽ ፍቅሬ ሆይ ልንገርሽ አሁን እንደማየው አትጠራጠሪ መጪው ጨለማ ነው ግፍ የፈሰሰብሽ አንቺ የደም ሜዳ ማን ያድንሽ ይሆን ከሚመጣው ፍዳ ይላል። ይሄ 66 መስከረም ተዘፈነ። 66 የካቲት 23 ደርግ ወጣ። ያለምንም ደም ኢትዮጵያ ትቅደም ያለውን ክፉዎች መጥተው ያለ ደም ስርየት የለም ብለው የተነሳበትን ቀርተው ያልተነሳበትን የኢዳምን ተሞክሮ ብለው ኢዲ አሚንን አምጥተው በሐምሌ ወር አጣሪ ኮሚሽን የተባሉትንም ብቻ ሁሉን ነገር ተሰርቶ በ67 ዓመተ ምህረት እነዛን ለኢትዮጵያ እንቁ የነበሩ ሰዎች በምንም ልናገኛቸው የማንችል ያለ ጥፋታቸው ሳይነገር ያው ታረዱ። የሚገርመው ነገር ለውጡ ሲነሳ አብዮተኛ የሚባል ቅጽል ስም ሁሉ አግኝቷል። አያሌው መስፍን በድፍረት የህብረተሰቡን ችግሮች ተሰራ ነበር በስራዎች አካተ። ብዙዎቹን ማንሳት የሚቻል ይመስለኛል። ግን ከለውጡ ጎን ለጎንም ደግሞ ተስፋ ነበረ በመጣው በደርግ ስርዓት በጣም የመጀመሪያዎቹን አመታት ወይም ደርግ የመጣባቸውን ዘመኖች አወድሰ ተጫውተ ነበር። በኋላ ነው መለየው ጥላለው። አዎ መለየው ጥላለው። አዎ ጀግና በለው የኢትዮጵያ ወታደር መለየው ጥላለው ብዬ ደኔ በለው ወጣና ወታደር መለየው ጥላለው ከዛ ጉንፋን ኃይለ ስላሴ መንግስት የጥንቱ ህመሜ ያምናውን ኢንፍሉዌንዛ
ይለቀኝ ነው መሰል ዘንድሮ እንደዋዛ አሰልስሎ አንጀቴን እስኪሰበር ቅስሜ ዘንድሮ ለቀቀኝ አቁንፋን በሜ ያልቃሽ ሰራዊቶች አዘንተኞች ሁሉ የዘንድሮን እንኳን እስኪ ፈገግበሉ አይመለሰው እንጂ ከተመለሰማ ይሄን ተናግሬ ምን ተረፍኩኝና ብዬ ነበር። አየ በእውነት ዛሬ ላይ ይቅርታ መጠየቅ የሚገባኝ ነው። 67 ዓመተ ምህረት አዲስ አመት ጳጉሜ 5 ማታ ይሄን ዘፈን አቀረብ እንደገና በሁለተኛው ቀን ይመርመር መዝገቡ ኖ ጠረጠርኩሽ በጣም እሜ አው ይጀቀረብኩኝ በሁለተኛው ቀን እፍፍ ያሉት ፍቅር ጭቅጭቅ አያጣም መንቀሽቀሽ በዛ ጠረጠርኩሽ በጣም መጀመሪያ ጣፋጭ ቆይተሽ መራራ መሆንሽ ነው መሰል በጣም ልብ ይፈራ ክንዴን ጨብጠሽው በመላ በዘዴ ጉድ እንዳትሰሪን ጠረጠረሽ ወዴ ለሌ በዝብ እጅ የሚገኝ ነው ሸክላ ነው የተወሰነው መስማ ለደርግ ነው ይሳል በቃ ሽራ ሁሉ እኮ ወዲያውኑ ወደ ዲያብሎስ እናስለውጥ እንዴ ምን ማለት ነው ያለምንም ደም ብሎ የተነሳ ደም ባንድ ጊዜ ያፍሳሽ ሲሆን ከዛ በኋላ በቃ ምንም ማድረግ አልተቻለም በቃ አቆምኩኝ ለሰራዊቱ ዘፍናለሁ በርግጥ እንጂ ደርግን የሚያወድስ ምንም ስራ የለኝ ከተበጠርኩሽ በጣም በኋላ ተለያየ በቃ ተለያየ እንደውም ቀዳማዊ ኃይለ ሥላሴ እናፈክ እሳቸውን ደም አሁን ይቅርታ ጠየቅኩ እንጂ ተመለሽ አንቺ ነይ ተመለሽ ናፍቆቴ ተመለሽ እኔን ብቻኛ አርገሽ የትጃለሽ አንቺ አመት ሁለት አመት የተዋደደ ሰው 3 እና 4 አመት አብሮ የኖረ ሰው 4 5 አመት የተዋደደ ሰው ነው ወይ በቀላሉ የሚነፈርሰው 50 አመት ማለት ነው ልባርክ አሳቸው የገዙት ነው አዎ ያን ነው እንደዛ አድርጌ ይቅርታ ጠይቄያለሁ በእውነት ዓለም አስተዋል ነው ችኩልነት ነው ያለምንም ደም በቃ ሁሉም መሬት ላራሹ ይያል ተነሳን ወደ መሬት ውስጥ ገባን ተመለሽ ያልኩ ይሄ ነው አንቺ ለይ ተመለሽ ናፍቆት ለይ ተመለሽ ምን ገርም ነው ከዛ እንደቀጠለ እንግዲህ ፖሊስ 62 ለ63 66 3 አመት ማለት ነው 3 አመት ነው ይገርማል ምን ስራዎችን ሰራ ከዚህ ውጭ ፖሊስ በጣም ብዙ እና በመላስ በሰለ አላጎበድድም ለራሴ ማልበቃው ለለት ጉሮሮዬ የእጅ መንሻ ምንም ቶኛ አለቃይ እኔ ሽሯሩብኝ አንጀቴ ተርቦ ላንተ የእጅ መንሻ ብዬ ላንተ አልሰጥም ጉቦ የፈለገው ነገር ቅርት ይበል እንጂ አላጎበድድም ላልልህም በእጅ እግዚአብሔር ለኔ ያለው ምን ቢሆን አይቀርም ግን እስከዛው ላንተ አጎብድጃል ምንም ይላል ይሄን ዘፈን ሌፍተናንት ጀነራል ይልማሽ በሺ ቁጭ ብለው ነው ይያዩ የዘፈንኩት ቲያትር ቤት እና 30 ሺህ ብር ነው የሸለሙት ለኦርኬስትራ ለዚህ ዘፈን እና በመላስ በሰለ ወጥ በከሰል በእንጨት እየተከከለ እንጀራ በአቋራጭ በመላስ በሰለ ካናጺውም አይደል ወይንም ከገምቢው አቀባዩ ሆኗል የተጠቀመው መቆየት ደግ ነው አየን ብዙ መላ እጅ ሳያቀብል በመላስ ይበላ እስኪ ትንሽ ሰምተነው እንመለሳለን ወጥ በከሰል በእንጨት እየተቀቀለ እንጀራ በዘዴ እንጀራ በመላስ ቦሬ በመላስ ቦሬ በመላስ በሰለ ቦሬ በሰለ
ላገሩ መሻሻል ከመጣጣረው አቀባይ ሆናል የተጠቀመው የወሬ ነጋዴ ቀጣፊ አፍሌባ ህዝቡን አስገረው ነገር ያራባ ነገር ያራባ ነገር ያራባ ወጥ በከሰል በእንጨት እየተቀቀለ እንጀራ በዘዴ እንጀራ በወሬ በመላስ ቦሬ በመላ በመላስ በሰል ቦሬ በሰል በመላስ በሰለ በጣም በዚህ በእነዚህ ስራዎች ውስጥ ያሉት ነገሮች እንኳን ለውጥ አራማጆች ናቸው። ከዛ ውጭም ጋሻ ያለው እንደውኔ ከፍቅሬም የሰራቸውንም ነገሮች ከመከታተል አንጻር የተለያዩ ሐሳቦች ነበር መታነሳው በስራዎች በተለይ አገር ላይ በሚደረጉ ማህበራዊ ህይወቶች ላይ ልማቶች ላይ እንዳልኩ አብዮት ሲመጣ ብዙ ነገሮችን ሰርታል። ለምሳሌ ኢትዮጵያ ውስጥ ብዙ የተለመደ አይመስለኝም ካንተ ውጭ አንድ ድምጽ አይብቻ ይመስለኛል ያን ነገር በማበረታታት የሰራ ካለ ልምድና ዕውቀት ማለቴ ነው። የቁንጅና ውድድር ሲደረግ ያንን አመግሶ ወይ ማርንቆ መስራት ብዙ አልተለመደምና እንደ ይሄን የውበትን ኢንዱስትሪ ማበረታታት በሚል የአዲስ አበባ ሚል አንድ ስራ በጣም ወደዋለሁ። እሱ ስራ እስኪ ታሪኩን ንገረኝ። የአዲስ አበባ ቆንጆ በትክክለኛ በእውነት እይታ የተሰራ ነው። ኢትዮጵያ የቆንጆ የውቦች ሴቶቻችን ውቦች ቆንጆዎች ደጎች ደሞ ጀግኖች የሴትም የወንድም ጀግና ያፈራች አገር ነች ኢትዮጵያ። እና ውበታቸው ደግሞ የሚያሳሳ ነው። ስለዚህ አየሁና ያ ደግሞ የቁንጅና ውድድር ነበር በብሔራዊ ቲያትር ነበር የሚካሄደው የቁንጅና ውድድር። ያውም የሀገሪቱ ንጉሰ ነገስት መንግስት ግርማዊ ቀዳማዊ ኃይለ ሥላሴ ቁጭ ብለው ነበር የሚመለከቱት። ይሄ ትልቅ ነገር ስለነበረ እህቶችን ማበረታታት ነበረብኝ። እና የአዲስ አበባ ቆንጆ ያልኳት ነገ የኢትዮጵያ ቆንጆ ተብላ እንደምትጠራም ጭምር ነበር ያን ስራ ያቀረብኩት። ያው እንዳለመታደል ሆኖ ነው በብዙ መንገድ ያው ተዳፍሬ ባለስልጣኖቹን ስለምዳፈር ብዙ ነገሮች ተጎድቻለሁ። በጣም ነው የተጎዳሁት። ህዝቡም ሳይውቅልኝ ብዙ ጉዳት ደርሶብኛልና ይሄ ዘፈለህቶች ያቀረብኩኝ በጣም ከፍተኛ ተወዳጅ ነበር። ለቁንጅና ውድድሩም እሱ ነበር የሚቀርበው። እሱንም ሰምተነው መመለስ እንችላለን ባጭሩ። ቀደም ሲል እንግዲህ የአዲስ አበባ ቆንጆ የተሰኘው ስራው ለቁንጅና ውድድር ተሳታፊ እህቶቻችን ማበረታቻ የሰራው ስራ ነበር። እንዴው በመሃል ምገባበት አንዳንድ ማስታወሳቸውን ወይ ካነበብኩት ወይ ከታሪካ አጥንቼ ያስቋቸውን ነገሮች እንዳንዘል በሚል ነውና ሌላ በጣም ተወዳጅ ከሆኑልህ ስራዎች መካከል ከእውነተኛ ታሪክ ላይ ተነስተ እንደሰራው መረጃ ለመረጃው ትክክል ይሁን አይሁን
ከባለቤቱ ስሰማ ነው ማረጋግጠው። ለምሳሌ በጣም ከመወደል ስራዎች አንዱ ነው አየኔ መንገላታት ደስ ካለሽ ላንቺ በየትሽበት ይቅናሽ በደና ሰንበቼ ለኔም እጄን እስቲ ላንቺ ምን ደስራሽ ግን ለዋልሽ ቢግፍ ብትሩን አይንሳሽ። በጣም የሚገርመኝ ግጥምም ነው ይሄ። ስራህ ትክክል ነው ከእውነተኛ ታሪክ ጋር ያያዛል ጋሻ ያለ ወይስ የኔ መረጃ ልክ አይደለም? ካንተ ልስማስ። እውነተኛ ታሪክ ነው። በወቅቱ በጣም መልካም ሰው፣ ደግ ሰው፣ ጥሩ ሰው የነበረ በጣም ጥሩ ሰው እግዚአብሔርንም የሚወድ የነበረ ማሞ አዘነ የሚባል ቡና ነጋዴ ነበረ። ምናልባት የሱ ልጆች በህይወት ካሉ ይሄንን ሲሰሙ ስለ አባታቸው መልካምነትና ደግነት ሲናገር በእውነት በኩራት ነው። እና ካንድ ከቤተ መንግስት ሰዎች አንድ ልጅ ወልዳል። በወቅቱ ሰውየው ገንዘብ እጁ ደግ ነው በጣም ይሰጥ ስለነበረ በጣም ከዛ ግንኙነቱ ይጠናከራል። እቺ ልጅ ትወለዳለች። በመካከሉ ይሄ ሰውዬ እንከን ይገጥመውና እጁ ማጠር ሲጀምር ልጅ አይደለችም ይባላል። አከሷ ይወለደው ነው። አዎ። እና በዛ ማካባቢ እንዳይደርስ ይደረጋል። እና የቻለ ያንሳሽ ብሎ ስም አወጣላት። እና መጥቷን ቀን በጣም ስለሚያከብረኝና ስለሚወደኝ መጥቶ ጥናት ነበረን ሙዚቃ ያጠናን ነበር። መጣ ያለውን ጥሩልኝ ያለ እንደው እንደ አባቴ ነበር። ይዞኝ አንድ ምግብ ቤት በላን። እንባው በጣም ይረግፋል። ምን ሆንክ ጋሽ አልኩት። አይ አዩ መጥፎ ነገር ደርሶብኛል አለኝ። ምን ሆንክ? እንዲህ ነው ታሪኩ። ልጅ ወልጄ ነበረ ከቤተ መንግስት ሰዎች ነት። አሁን ትንሽ የኔ ሁኔታ ሲዛባ ልጄንም ልጅ አይደለችም አለችኝ። እሷም ጋር እንዳንገናኝ አደረገች። እንደውም እንጃ እኔ ወደ ውጭ ወሰዷት መሰለኝ። እና በጣም አዝኛለሁ ሲለኝ ስሟ የቻለ ያንሳሽ ነው የሚባለው አለኝ። እዛው ቁጭ ብዬ የኔ መንገላታት ደስ ካለሽ ላንቺ በሄድሽበት ይቅናሽ በይደህና ሰንብቺ የኔ ደሃ መሆን አንቺን ካስተላሽ ሂጂ ወደ ሀብታም የቻለ ያንሳሽ ልጅቷንም ጭምር ነው። አዎ የቻለ ያንሳሽ ብሎ ስም ስለዋል። ግን ዜማውን አብረን በለው ጋሻ ያለ እንደ አድማጭም ማስታወስ እንዲችል ብዬ ነው። ተመልካቹ የኔ መንገላታት ደስ ካለሽ ላንቺ የኔ መንገላታት ደስ ካለሽ ላንቺ በሄድሽበት ይቅናሽ በይደህና ሰንብቺ ለእኔም እጄን ይስጠኝ ላንቺም እንደ ስራሽ ግን በዋልሽበት ግፍ ብድሩን አይንሳሽ ምስጡኝ አልበላሽም አፈራይን ካሽ ቁመሽ በሕይወትሽ የእጅሽን ይስጥሽ ለእኔም እጄን ይስጠኝ ላንቺም እንደ ስራሽ ግን በዋልሽበት ግፍ ብድሩን አይንሳሽ ምስጡኝ አልበላሽም አፈራይን ካሽ ቁመሽ በሕይወትሽ የእጅሽን ይስጥሽ እናሆን ሲቸግረኝ ብትለወጪ እናሆን ሲቸግረኝ ብትለወጪ ሌላ ምን እላለሁ የእጅሽን አትጪ የኔ ደሃመ ሆይ እናንቺን ካስተላሽ የኔ መንገላታት እናንቺን ካስተላሽ ሂጂ ወደ ሀብታም የቻለ ያንሳሽ። የቻለ ያንሳሽ ማሞ ነበር የምትባለው። የልጅቷ ስም ነው የቻለ ያንሳሽ። ስለዚህ ከእውነተኛ ታሪክ ላይ እውነተኛ ታሪክ ነው። በጣም የሚገርም ነው። እውነተኛ ታሪክ። እውነተኛ ሰው ነበር ደግሞ ሰውየው። ጥሩ እንደ ብዙዎችን የረዳ ብዙዎችን ያቋቋመ መልካም ሰው ነበር በጣም። ተመልካቾቻችን 1967 ላይ ነው የቆም ነው። ምክንያቱም ድምጻይ ደራሲና የሙዚቃ አቀናባሪ አያሌው መስፍን ከዛ በኋላ ያሉትን የህይወቱንና የሙዚቃ ስራዎቹን በተመለከተ በተለይ ደግሞ ከወታደራዊ መንግስት ጋር የነበረውን ቅራኔና ተቃውሞ ሌሎች ተያያዥ ጉዳዮችንም እናወራለን። ወሬ ብቻ በዛ ወይም ብዙ ነገር ሙዚቃ የለም ወይ እንዳትሉ፣ በየመሃሉ እሱ ያለው ነገር እንዳለ ሆኖ እስኪ
ከዛው ዘመን ሳንወጣ ቻለው ሆዴን የአያሌው መስፍንን ከረጅም አመታት በኋላ አሁንም ያለውን አቀምና ብቃት እንዲሁም ችሎታውን ግምት ውስጥ እንድትከቱ በሱ ዜማ ትንሽ ረፍትና ግን ይጋሻዩ በጣም ግሩ ተመልካቾቻችን ያንጋፋው ድምጻዊ የዜማና ግጥም ደራሲ እንዲሁም የሙዚቃ አቀናባሪ አያሌው መስፍን ተወዳጅ ዜማ ተው ቻለው ሆዴ በርካታ ኢትዮጵያውያን ከልጅነታችን የልደት ካርዳችን እኩል ወደኋላ መልሶ ልጅነታችንን የሚያስታውስ ተወዳጅ ዜማ ነው። ከቻለው ሆዴ ጋር በተያያዘ ያለውን ታሪክ የዜማ የግጥሙን አሰራርና ሌሎች ታያዥ ጉዳዮችን ትንሽ እናውራ ጋሻዩ እስኪ። ተውቻለ ሆዴ በሄራይ መዝሙር ማለት ነው። አያሌው መስፍን ሲነሳ ተውቻለ ሆዴ በቀዳሚነት ይነሳል። ግን ብዙ ስራዎች አሉ። ግን የራሱ ታሪክ እንዳለው ማቆ መረጃ አለ። እስኪ ካንተ ግን እንስማ። ቻለ ሆዴ
በአንድ ኢትዮጵያዊ መኮንን ምክንያት ነው ያዘጋጀሁት። የፖሊስ ሰራዊት መኮንን ነበር። አሁን ስሙ ጠፍቶኛል። በጣም ነው ማዝነው። በድንገት ተነስተው እኔ ማታ ሄደን ጧት ስንመጣ በድንገት ቃን ይዘህ ኤርትራ ተመድበሃል ተብሎ፣ በጣም ጥሩ ሰው ነው፣ ተወዳጅ ሰው፣ በጣም ጥሩ ደራሲም ነበር። እንዶ ስሙ ጠፋብኝ። አሁን ፖሊስ ውስጥ ነበር። ፖሊስ ውስጥ መኮንን ነው፣ መቶ አለቃ ነው። እና ሻይ መኮንኖች ክበብ እኔ፣ ሂሩት በቀለ፣ ጌታቸው መኩሪያና ታደለ በቀለ፣ ጋሽ ተስፋ ያበበ ብቻንን መግባት የምንችለው። ለምን? ሲኒዮሪቲ ማለት ደረጃችን። አዎ፣ የሚፈቀደው። አዎ። እና ጠተን ልንመጣ ስንል ጳውሎስ ቤተክርስቲያን አለ በሩ ላይ። መተን ተጨርሰን ወደ ማጥኛ ክፍላችን ሄደ ስንል እዛ ቁሞ ፍረደኝ ይላል ቅዱስ ጳውሎስ። አንተ ፍረደኝ፣ እውነት እሄዳለሁ፣ እኔ እሄዳለሁ፣ ምንም አላደረግኩም፣ ነገር ግን አንተ ፍርድ ሰጠኝ፣ እኔስ ችየው እሄዳለሁ፣ መከራዬንም ልጆቼንም ለአንተ ሰጥቻለሁ እያለ ይላል። ሄድኩና ምን ነው ጌታዬ፣ ምን ነው አልኩት። አያሌው በግፍ ኤርትራ ላኩኝ አለኝ። በቃ እንባው ይፈሳል። ከነበሩት ጄኔራል ጋር ቅራኔ የነበረው እሳቸው፣ አዎ እሳቸው ናቸው የላኩት። እና እዛው ቁሜ ቻለ ወደ ብዬ ጻፍኩት። በቃ ይህንን ለአንተ ህይወት ታሪክ አድርገዋሉ አልኩት። ሰራሁት፣ ጨረስኩት፣ ሰራሁት። የሚገርመው የበርካታ ኢትዮጵያውያኖች ትዝታና ታሪክ ሆኖ ቀረ። በጣም የሚገርም ዜማ ነው። እንዳልኩ በተለይ እኔን ጨምሮ ገጠሪቱ ኢትዮጵያ ተወልደን ያደግን አብዛኛዎቻችን የአያሌው መስፍን ተጽዕኖ እንዲያድርብን ካረጉን ስራዎች አንዱ ነው። ብዙ ጊዜ ከእውነተኛ ታሪክ የሚነሱ ስራዎች ዘላቂነት እድሜ ይኖራቸዋል። የጥበቡን ነገር አንተ ታውቀዋለህ። ከዛው ሳንወጣ ፖሊስ እያለን አንዳንድ ታሪኮችን አብረን እንድናነሳ ፈልጌ ነው። እስኪ ይህ እንኳን በኋላ ላይ ፖሊስ በ1977 25ኛ ዓመት ኢዮቤልዩን ሲያከብር ከወጣ በኋላ ተመልሰ ሰርተው ነው። ግን ተወዳጅ ስራህ ነው። Nobody. I'm a girl, I want to serratanya.
አያሌው መስፍንና ለአሌ ጉማም ልክ እንደቻለው ሆዴ እንደሌሎች ስራዎችህ አብረው ነው የሚነሱት አያሌው ሲነሳና ከዚህ ስራ ጋር በተያያዘ አንጋፋው ጋዜጠኛ ጳውሎስ ኞኞና አያሌው መስፍን ቅያሜና ቅሬታ ውስጥ የገቡበት ወቅት ነበር ይስራ በወጣ ጊዜ ሚል አንዳንዴ በታዋቂ ሰዎችና ታሪኮቻቸው ዙሪያ አንዳንድ ነገር ይነሳና ከዋናው ከባለቤቶቹ ማጣራት ወይ መረዳት ስለማይቻል ወያፈ ታሪኮ ነው ይቀጥላል አለዛም ሳይጣራ ተድበስብሶ ያልፋል ከሌሎች ድምጻያኖችም ጋር እንደዚህ ተያይዞ የሚነሳ ታሪክ አለ እና ይሄ ታሪክ ደግሞ ካንተ ጋር ብዙ ጊዜ ሲነሳ ሰማለሁ እና እድሉን ካገኘው ሃይቀር ጋሻ ያያለው ታሪኩ ምን እንደሆነ ቢነግረኝ ለማለት ነው ላሌ ጉማና ጳውሎስ ኞኞ አያሌው መስፍን እስቲ ይሄን ታሪክ አውራኝ